የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 2 ከቁጥር 9 እስከ 12 እንደዚህ ይላል። የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ። ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድኅን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። እንዲሁም በዮሐንስ ወንጌል ምዕራፍ 1 እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረውም ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበር። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው ብሎ ይናገራል የእግዚአብሔር ቃል። እንግዲህ የእግዚአብሔር ቃል ይህንን ከተናገረ ቃሉ ሕያው ነውና ይህንን ቃል አምነን ጌታችንና መድኃኒታችን ኢየሱስ ክርስቶስን እውነተኛ የዓለም ብርሃን ሆኖ እኛን ለማዳን ሰው ሆኖ ወደ ምድር ከመጣ ለተቀበሉት ሁሉ ደግሞ የእግዚአብሔር ልጅ የመሆን መብት ከሰጠ ዛሬውን ወደ እርሱ በመቅረብ ልጅነታችንን መቀበል ይኖርብናል። እርሱም የዘላለምን ሕይወት ይሰጠናል። ከዚህ በታች የምንጸልየውን ጸሎት አብረውን እንዲጸልዩ በጌታ ፍቅር እናበረታታዎታለን። ጌታ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን የዓለም መድኃኒት አድርገህ እንደላከው አምናለሁ። አንተም እውነተኛና ሕያው አምላክ መሆንህን አምናለሁ። ልጅህ ኢየሱስ ክርስቶስ እኛን ለማዳን ሲል በመስቀል ላይ እንደሞተ ከሞትም በሶስተኛው ቀን እንደተነሳ ቃልህ ይናገራል። እኔም ይህንን አምናለሁ። ኀጢአቴን ይቅር በለኝ። በልጅህ በክርስቶስ ኢየሱስ ደም እጠበኝ። ልጅህ አድርገኝ። ዓለምንና ኀጢአተኝነትን የሚያስክደውን ጸጋ በላዬ አፍስስልኝ። ሕይወቴን ምራ፣ አግዘኝም። በልጅህ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ጸሎት ከጸለዩ በኋላ እግዚአብሔር አምላክ እንደ ተቀበሎት አምነው እንደ አባትና ልጅ በመሆን ዘወትር ወደ እርሱ በመቅረብ ምስጋናን ያቅርቡለት፣ ልመናውንም ያቅርቡ። በአቅራቢያው በሚገኝ የማምለኪያ ስፍራ ኅብረት ያድርጉ። ተጨማሪ እርዳታ ወይም ምክር ካስፈለጉ ከታች ባስቀመጥነው አድራሻ ይጻፉልን። እንዲሁም ደግሞ ጌታን ከዚህ ቀደም እንደ ግል አዳኙ አድርገው የተቀበሉና በተለያየ የሕይወት ድካም ወደ ኋላ የተመለሱ ቢሆኑ እግዚአብሔር ዛሬም አልተለወጠምና ወደ ምሕረቱ ይመለሱ። ይቅር ባይ አምላክ ነውና ፈጥኖ ይመለሳል፣ ይምራል፣ ደግሞም ይራራል። እግዚአብሔር አምላክ ዘመኑንና ሕይወቱን ይባርክ። አሜን።